ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን እግዚአብሔር ይመስገን። ይሄው ዛሬ ደግሞ በአዲስ ፕሮግራም ከች ብያለሁ። በባለፈው ቪዲዮ ላይ ላይክ ሼር ሰብስክራይብ እያደረጋችሁ የተባበራችሁን ክራችሁን ያሳያችሁና ያበረታታችሁን ቤተሰቦቼ ጓደኞቼ ዘመዶቼ እጅግ አድርጌ አመሰግናለሁ። ሰብስክራይብ ያላደረጋችሁ እንደምን አላችሁ? እያደረጋችሁ እና ላስት ዊክ ቪዲዮ ላይ ኮሜንቱን ኦፍ ሆኖ ነበረ። በጣም ይቅርታ አፖሎጃይዝ አላወኩም ነበረ። አሁን አይቼው ግን ኦን አድርጌዋለሁ። ስለዚህ ስለባለፈው ቪዲዮ ቅሬ አነጣጠር ኮሜንት ማድረግ የምትፈልጉ ሰዎች ወይም አንዳንድ ጥያቄ የምትጠይቁ ሰዎች ዩቱቤ ላይ ፊል ፍሪ ቱ ዱ ኢት ናው። እና እንግዲህ ዛሬ ፕሮግራማችን ምንድን ነው? ስለ አንደር አይ እንዴት አድርገን ትሪት ማድረግ እንችላለን የሚለው ነው። እስኪ አብረን እንሂድ። እሺ፣ አሁን እነዚህ ይሄንን ማስክ ለመስራት የሚያስፈልጉን ነገሮች አንድ ኪከንበር፣ መካከለኛ ሮዝሜሪ ኦይል፣ ከመሚልቲ እና እነዚህ ፓዶች ያስፈልጉናል ማለት ነው። ያው እነዚህ ኮተን ፓዶች በብዙ ፋርማሲ ሆነ ሌሎች ቢዩቲ ስቶር የተለያየ ቦታ ይገኛል። ይህንን የት ነው የገዛሁት? ኬሚስት ዌርሃውስ ነው የገዛሁት። ፋርማሲ ውስጥ፣ ድራግ ስቶር ውስጥ ታገኙታላችሁ። ያው ይህም ታቁታላችሁ በየ ሱፐር ማርኬት ውስጥ እናገኘዋለን ማለት ነው። እሺ፣ አሁን ምንድን ነው የማደርገው? መጀመሪያ ከመሜልቲን ውሃ አደርግና ከአምስት እስከ ሰባት ደቂቃ አስቀምጠዋለሁ። ሙቋ ማለት ነው፣ ትኩሷ ትንሽ እንደዚህ ይበቃል። በጣም ብዙ አልሰራም ዛሬ እኔ፣ ምክንያቱም ኦሬዲ የሰራሁት ቤቴ አለኝ የምጠቀመው እኔ ለእናንተ ለማሳየት ብዬ ነው። ስለዚህ አሁን ይህንን ከአምስት እስከ ሰባት ደቂቃ እናቆየዋለን ማለት ነው። እንግዲህ ሻያችን እንደምታዩት ከለሩ ቆንጆ ሆኗል። እንደዚህ ቲክ የሆነ ወፍራም ከለር እንዲኖር ነው የምንፈልገው። ያው እነዚህ ከመሚልቲ ኪውከምበር እና ሮዝሜሪ ኦይል በጣም በጣም ቆንጆ ናቸው። ለፊታችን ለብዙ ነገር ጥቅም አላቸው፣ ግን አንድ ላይ ደግሞ ኮምባይን ሲሆን የበለጠ ለኢንፍላሜሽን ዳርክ ሰርኩ ፓፊ አይስ ታይድነስ የተለያዩ ነገሮችን ያጠፋል ማለት ነው፣ እና ሪላክስ ያደርጋል። ይሄ ስፔሻሊ ይሄ ሮዝመሪ ኦይል ለግሎ እና ለስኪን ታይትኒንግም ጥቅም አለው፣ እና አንድ ላይ ደግሞ ኮምባይን ሲሆኑ በጣም ቆንጆ ጥቅም አላቸው ማለት ነው። ኦኬ፣ አሁን ኪከንበሬ እንቆርጣለሁ ማለት ነው። እንደዚህ ዝም ብላችሁ ስላይስ አድርጉና መፍጨት ተጫዋለሁ ማለት ነው። በጁሰር ባደርገው ይመረጣል። በጁሰር ባደርገው የበለጠ ቆንጆ ውሃ አገኛለሁ፣ ግን ሁሉ ሰው ጁሰር ሊኖረው ስለማይችል በዚህ ላሳያችሁ ዛሬ። እና ያው ኦብቪየስሊ የዚህ አይነት መፍጫ ብዙ ሰው ቤት ስለሚኖር በዚህ ላሳያችሁ ብዬ ነው። ጀስ ካስፈለገ ጠብ ታደርጋላችሁ፣ ውሃ ታታበዙ ሜቢ አንድ ሁለት የሾርባ ማንኪያ ኖርማሊ ጁሶች ሊኩዊድ ነገር ያስፈልጋቸዋል ጁስ ለመሆን። ኦኬ፣ አሁን ምንድን ነው የማደርገው? እዚህ ላይ ገለብጣለሁ ማለት ነው። ከበቂ በላይ ነው። ከዛ ሮዝሜሪ ኦይል 10 ድሮፕ አደርጋለሁ። 10 ጠብታ ወይም 10 ድሮፕ 1 2 3 4 5 6 7 10 ከዛ በኋላ ይህንን ሚክስ አደርጋለሁ ወደዚህ። ከዛ በኋላ እነዚህን ፓዶች እንጨምራቸዋለን ማለት ነው፣ ሶክ እንዲያደርጉ። ያው
በቃ ይበቃኛል። እኔ እንዳልኳችሁ ብዙ አለኝ የሰራሁት ኦልሬዲ እየተጠቀምኩት ነው። እንደዚህ አድርጋችሁ ፍሪጅ ውስጥ እስከ ሳምንት ድረስ ይቀመጣል። ለአንድ ሳምንት እያወጣችሁ ትጠቀማለህ። በዚህ በላስቲክ ከዛ ምንድን ነው የምታደርጉት? ሁለት ስለሆነ ለአንድ የሚያስፈልጋችሁ ሁለት ሁለት እያደረጋችሁ ሮል ታደርጋላችሁ ማለት ነው። በዚህ ሁለት ታጥፉታላችሁ። በዚህኛው ሳይድ በደንብ እንዲታያችሁ ይሄን ወደዚህ ዘወር ላድርገው። እነዚህ ሁለት ታደርጉና ታጥፉታላችሁ ማለት ነው። በቃ እንደዚህ እያደረጋችሁ ሲቲ መኖር ያው ትራም እያዳመጣችሁ ነው የምትኖሩት። ግን ደስ የሚለው ነገር በር መስታወቱ ስንዘጋ አንድ ድምፅ አይገባም። ምክንያቱም መስታወቱ የተሰራው ሳውንድ ፕሩፍ ተደርጎ ነው እና ምንም የምንሰማው ነገር የለም በሩ ሲዘጋ ማለት ነው። ቤታችን ውስጥ እንደዚህ ታደርጋላችሁ። ያው እንደነገርኳችሁ ትንሽ የሰራሁት፣ እናንተ ግን በጣም ብዙ መስራት ትችላላችሁ። በየጊዜው ከመስራት አንዴ ለሳምንት የሚሆናችሁ ሰርታችሁ ከዛ እንደዚህ አስቀምጠን እንደዚህ አይነት እቃ ታዘጋጁና አርጋችሁ ይሄንን ፍሪጅ ውስጥ ታስቀምጣላችሁ። አንድ 7 8 ሰዓት ከቆየ በኋላ ብትጠቀሙ ትችላላችሁ። ቢኮዝ ቀዝቃዛ ይሆናል። በጣም ደግሞ ኤክስትራ የተጎዳ ፊት ላለው ሰው ፍሪዘር ማስቀመጥ ይቻላል። እና አሁን እኔ ስላለኝ ኦልሬዲ ያዘጋጀው እሱን ደግሞ ሌላ አድርጌ ያሳያችኋለሁ። ሳንረሳና ሳንሰንፍ የምናደርገው ከሆነ እኔ ከዚህ በፊት ጀምሬ በጣም ለውጥ አይቼ ነበረ። በመሀል እንደገና ተውኩት። አሁን ደግሞ እንደገና ጀመርኩኝ። በጣም ትልቅ ለውጥ እናመጣለን። ስትተኙ ራሱ ማታ ማታ አልጋ ስትገቡ ይዛችሁ ትሄዳችሁ፣ ቁጭ አድርጋችሁት ሪላክስ አድ ያደርግላችኋል። በዛውም በቃ እንቅልፍ ትተኛላችሁ፣ ቆንጆ እንቅልፍ እና በጣም ቆንጆ ነው። ሳትረሱ ሳታቋርጡ ብታደርጉት በጣም ቆንጆ ነው። አንዴ ሰርታችሁ ለሳምንት ፍሪጁ ስለሚቀመጥ ችግር የለውም። እና በጣም የተለያዩ ቆንጆ ቆንጆ ነገሮች ፕሮግራሞች አሉኝ ለእናንተ በየሳምንቱ። እናንተም ላይክ፣ ሼር፣ ኮሜንት በማድረግ ተባበሩኝ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። በጣም ብዙ ቆንጆ ቆንጆ ፕሮግራሞች አሉኝ እንዳያመልጣችሁ። ደውሏንም በመጫን እንትን ፋሚሊ ሁኑ እላለሁኝ። አዱ ለሁለት እንደዚህ ቆርጣችሁ በመቀስ ላይክ ሙሉ አይናችሁን ከበር ማድረግ የማትፈልጉ ሰዎች እንደዚህ አድርጋችሁ በቃ ሪላክስ ማድረግ ትችላላችሁ። ፓዱም ይበዛላችኋል። እንደዚህ እያደረጋችሁ ራሳችሁን ሉክ አፍተር አድርጉ። ኦኬ፣ እኔ ያው በሙሉ ነው የምጠቀመው። ደስ የሚለኝ እንደዚህ ሙሉን አድርጌ እንትን ስለው፣ አይናችሁን ግን በደንብ ጨፍኑ። ምክንያቱም ሮዝመሪ ኦይሉ ወደ አይናችሁ ውስጥ ገብቶ ትንሽ ሊያቃጥላችሁ ይችላል። ካቃጠለም ብዙ ችግር የለውም፣ በቲሹ ጥረጉት። ግን አይናችሁን ከከድናችሁ ብታደርጉ ጥሩ ነው። እና እንግዲህ ይመቻችሁ። እኔም እንግዲህ ሪላክስ ላድርግ፣ ዘና አልበል ትንሽ።